ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ካልኩሌቲንግ ሞለኩላር ማስ ኤንድ ፎርሙላ ማስ እናያለን። ሞለኩላር ማስ እና ፎርሙላ ማስን ማስላት ወይም ካልኩሌት ማድረግ። ሞለኩላር ማስ እና ፎርሙላ ማስን ለማስላት የምንከተላቸው ህጎች አሉ። ይሄንን በምሳሌ አስደግፈን እስቲ እንይ። ካልኩሌት ዘ ሞለኩላር ማስ ኦፍ ዋይት ፎስፈረስ። ኬሚካል ፎርሙላው P4 ነው። አቶሚክ ማሱ የፎስፈረስ የአንድ አተም ማስ 31 ነው። የነጭ ፎስፈረስ ሞለኩላር ማስ አስሉ ነው የሚለን። አቶሚክ ማስ 31 ነው። ይህንን ካልኩሌት ለማድረግ ወይም የሞለኩላር የዚህ ሞለኩል ማስ ካልኩሌት ለማድረግ የምንከተላቸው ህጎች አሉ፣ ስቴፖች አሉ። እነዛን እየተከተልን ካልኩሌት ለማድረግ እንሞክራለን። ሞለኩላር ማስ ካልኩሌት የምንከተላቸውን ህጎችን እንይ። መጀመሪያ ኤለመንቱን መለየት ነው። የመጀመሪያ ህግ የሚለን አይደንቲፋይ ኢች ካይንድ ኦፍ አተም ፕሬዘንት ኢን ዘ ፎርሙላ ኦፍ ዘ ኮምፓውንድ ኦር ሞለኩል። በውህድ ውስጥ ያሉ ኤለመንቱን መጀመሪያ መለየት ነው። አሁን በዚህ ጥያቄያችን ያለን ኤለመንት ፎስፈረስ ነው። አሁን ፎርሙላ ውስጥ ያለውን ሞለኩል ለየን፣ እሱም ፎስፈረስ ነው በጥያቄያችን መሰረት። ሁለተኛ ዲሳይድ ዘ ነምበር ኦፍ ኢች ካይንድ ኦፍ አተም ፐር ፎርሙላ። በአንድ ፎርሙላ ወይም በአንድ ሞለኩል ውስጥ ያለውን የኤለመንቱን ወይም የአተሙን ብዛት መለየት ነው። ለምሳሌ እዚህ ጋር በተሰጠን ጥያቄ መሰረት አራት ፎስፈረስ አተሞች አሉ። እዚህ በዚህ ፎርሙላ ውስጥ ያለን የፎስፈረስ መጠን አራት ነው። አራት ፎስፈረሶች አሉ፣ ከዚህ ከኬሚካል ፎርሙላ እንደምናየው። ሶስተኛ መልቲፕላይ ዘ ነምበር ኦፍ አተምስ ዊ ዘር ሪስፔክቲቭ አቶሚክ ማስ ቱ ጌት ቶታል ማስ ኦፍ ኢች ኤሌመንት ኢንደ ሞለኩል ኦር ኮምፓውንድ። የኤሌመንቱን ወይም የውህዱን አጠቃላይ ማሱን ለማግኘት የኤሌመንቱን ብዛት በአቶሚክ ማስ ማብዛት። ይህ ማለት ለምሳሌ አራት ፎስፈረሶች አሉን። የአንዱ ፎስፈረስ አተም ማስ 31 ነው። ቶታል የሞለኩሉን ለማግኘት አራት ጊዜ እናበዛዋለን ማለት ነው 31። የሞለኩሉን ማስ ለማግኘት የአተሙን ብዛት በአቶሚክ የኤሌመንቱ አቶሚክ ማስ ስናበዛው ቶታል ማሱ እናገኛለን። አራት ፎስፈረስ አለን። አንዱ ፎስፈረስ 31 አቶሚክ ማስ ዩኒት ነው ያለው። ስለዚህ አራቱን በ31 ስናበዛ 124 ይኖረናል ማለት ነው። አራት ሲባዛ 31 124 ይሆናል። አራተኛው ስቴፕ አድ ኦል ዘ ፕሮዳክትስ ኦብቴንድ ኢን ስቴፕ 3 ቱ ጌት ሞለኩላር ማስ ኦር ፎርሙላ ማስ። ሞለኩላር ወይም ፎርሙላ ማስ ለማግኘት ሶስተኛ ስቴፕ ላይ እዚህ ጋር የተገኘውን ማስ መደመር ነው። እዚህ ጋር ያለን ውህድ ውስጥ ፎርሙላ ውስጥ ያለን አንድ አይነት ኤሌመንት ስለሆነ ያለውን በአጠቃላይ ደምረን እንወስዳለን። እዚህ ጋር አራት ጊዜ 31 ብቻ 124 ነው የሚሆነው፣ ምክንያቱም ሌላ ኤሌመንት ስለሌለን ውህዱ ከፎስፈረስ ብቻ ስለሆነ ወይም ሞለኩሉ ከፎስፈረስ ብቻ ስለሆነ በአጠቃላይ የፎስፈረስ ሞለኩል አቶሚክ ሞለኩላር ማሱ 124 አቶሚክ ማስ ዩኒት ይሆናል ማለት ነው። እስቲ ተጨማሪ ጥያቄዎችን እንስራ። ዋት ኢዝ ዘ ፎርሙላ ማስ ኦፍ አልሙኒየም ሳልፌት። ኬሚካል ፎርሙላው አልሙኒየም 2 ታይምስ ብራኬት ውስጥ ሳልፈር ኦክሲጂን O4 አንድ ላይ ሳልፌት ይባላል። ሶ የዚህን ሞለኩላር ማስ ለማግኘት ወይም ፎርሙላ ማስ ለማግኘት መጀመሪያ ፎርሙላ ውስጥ ያሉትን ኤሌመንቶች መለየት አለብን። ቀጥለን ብዛታቸውን ከዚያ ብዛታቸውን በአቶሚክ ማሳቸው አባስተን መጨረሻ ላይ ቶታል ማሱን ደምረን ፎርሙላ ማስ ማግኘት እንችላለን። እስቲ የመጀመሪያ ስቴፕ እኔ አንደኛ ላይ ኤሌመንትስ ፕሬዘንት ዘ ፎርሙላ። እዚህ ፎርሙላ ውስጥ አልሙኒየም አለ፣ ሳልፈር አለ፣ ኦክስጂን አለ። ሁለተኛ ፎርሙላ ውስጥ ያሉት የአተሞችን ብዛት ማወቅ። አልሙኒየም ሁለት ጊዜ፣ ሳልፈር ሶስት ጊዜ፣ ምክንያቱም ይሄኛው ከብራኬት ውጭ ያለው ሶስት በዚህ ውስጥ ያሉትን ኤሌመንቶች ያበዛል። ኦክስጂን አራት ጊዜ ሶስት 12፣ ምክንያቱም ይሄ ሶስት ብራኬት ውስጥ ያለውንም ስለሚያበዛ ማለት ነው። ሶስተኛ የእያንዳንዱ ቶታል ማስ ካልኩሌት ማድረግ። ቶታል ማስ ኦፍ ኢች ኤሌመንት፣ እያንዳንዱ ኤሌመንት ቶታል ማስ
አቶሚክ ማሳቸውን ወይም ብዛታቸውን ከአቶሚክ ማሳቸው ጋር ማብዛት። አልሙኒየም ሁለት ነው ፎርሙላ ውስጥ ያለ፣ ሁለት ሲባዛ 27 54 ይሆናል። ሳልፈር ሶስት ነው፣ ሶስት ሲባዛ በአቶሚክ ማስ 32 96 ይሆናል። ኦክሲጂን 12 ነው፣ በአቶሚክ ማስ 16 እናበዛው 192 ይሆናል። ፎርሙላ ማስ ኦፍ ዚስ ሞሌኩል ወይም በዚህ የዚህ ፎርሙላ ማስ የሳልፈር የአልሙኒየም ሲደመር የሳልፈር ሲደመር የኦክሲጂን ማስ ይሆናል ማለት ነው። ስለዚህ ሳልፈር 96 ነው፣ አልሙኒየም 54 ነው፣ ኦክሲጂን 192 ነው። 54 ሲደመር 96 ሲደመር 192 እኩል ይሆናል 342 አቶሚክ ማስ ዩኒት ይኖረዋል ማለት ነው። ፎርሙላ ማስ ኦፍ አልሙኒየም ሳልፌት። በዚህ መልኩ የማንኛውም ኮምፓውንድ ሞለኩላር ማስ ወይም ፎርሙላ ማስ ካልኩሌት ማድረግ እንችላለን።